በሶስት ክልሎች የሚገኙ የቱሪዝም ሀብቶችን በማልማት ተጨማሪ ሀገራዊ ሀብትን የሚፈጥሩ መዳረሻዎች ለማድረግ አልሞ ይፋ በተደረገው የገበታ ለሸገር ፕሮጀክት ላይ የሚሳተፉ የኮሚቴ አባላትም ለቅዱ ስኬት የበኩላቸው እንደሚወጡ ተናግረዋል። ትልቅ ኢኒሼቲቭ ነው። ከዚህ በፊት የሸገር ፕሮጀክት ሲጀመር ብዙ ሰው ትርታሬ ነበረው በዚህ ደረጃ ይደርሳሉ የሚል። ዛሬ ይሄን አኮምፕሊሽ አርገን መስራት መፈጸም እንደሚቻል ታይቶ ለሀገርስ ለምንሄድ በዚህ ስራ ለሚሳተፉ ሁሉ ትልቅ ጉልበት የሚሆን ነው። ወደ ተግባር ሊቀየሩ የሚችሉ ህብረተሰቡና መላው ህዝቡ ከተሳተፈ ማንኛውም ፕሮጀክት ከህዳሴ ግድብ ጀምሮ ማንኛውም ስራ መስራት እንደሚቻል ያሳየ ስለሆነ በዚህ ሌቨል አሁን ፌስ 2 በምንለው ሌቨል ወደ ሀገር አቀፍ ወደ ሆኑ ፕሮጀክቶች ስኬል አፕ ማድረጉ ካሁን በፊት የተሰራው ስራ ትልቅ መነሻ ሆኖ ያገለግላል የሚል እምነት ነው ያለኝ። የሸገር ፕሮጀክት ሲጀመር ሁላችን ከባድ መስሎ ታይቶን ነበር። አሁን ግን ተፈጽሞ አይተነዋል። ሰሞኑን ያሳዩን የነበረው የእንጦጦ ፕሮጀክትንም ጨምሮ አጠቃላይ ሲታይ የጀመርነውን መጨረስ እንደምንችል የሚያሳይ ነው። ፕሮጀክቱ ተግባራዊ የሚደረግባቸው አካባቢዎች የሚገኙ ክልሎችን የሚመሩ አካላትን በኮሚቴው ለምን አልተካተቱ የሚለውን ጨምሮ ከፕሮጀክት አስተዳደር ጋር የተያዙ ጥያቄዎችን አንስተው ጠቅላይ ሚኒስትር አብይ አሕመድ ምላሽ ሰጥተውበታል። ከክልል ጋር የሚያያዘው ሁሉም ክልል ሶስቱም ክልሎች ሰብ ኮሚቴ ያላቸው የክልል አመራሮች ናቸው ኮሚቴው የሚመሩት። ይሳተፋሉ፣ ያቃሉ፣ እየተዘጋጁ ነው። ቦታም በጋራ ነው የመረጥ ነው። አሁን ከኛ ኮሚቴ ወደዛ ፕሮጀክት የሚያስተባብሩ ሰዎችንም ያቃሉ። በቅርበት ውይይት አድርገን የጀመርነው ይሳተፋሉ። ፕሮጀክቶቹ ለሶስት ተከፍለው የሚመሩ መሆኑን የገለጹት ጠቅላይ ሚኒስትር አብይ አሕመድ መዳረሻዎች የማልማቱ ስራዎች ከመንግስታዊ ስራ ጎን ለጎን የሚከናወኑ መሆኑንም ተናግረዋል። ይሄ እንግዲህ ዋነኛው የመንግስት ስራ አይደለም። እያንዳንዱ ክልል በያዘው በጀት የክልሉን ህዝቦች የኑሮ ሁኔታ ለማሻሻል የመንግስትን በጀት እና የክልሉን አጠቃላይ አቅም ተጠቅሞ የሚሰራው ስራ አለ። ይሄ ተጨማሪ ስራ ነው። ተጨማሪ ጊዜ፣ ተጨማሪ ጉልበት የሚጠይቅ ስራ ነው። በእነዚህ ፕሮጀክቶች የሚገኙ ውጤቶች ተቀምረውም በቀጣይ ሌሎች በጥናት የተለዩ አካባቢዎችን በተመሳሳይ መልኩ ለማልማትም ይሰራልን ብለዋል። 50-60 ፕሮጀክቶች መጀመር ይቻላል ኢትዮጵያ ውስጥ። ብዙ ለቱሪስት ምቹ የሆኑ በተፈጥሮ የታደሉ መጠነኛ ስራ ሰርተን ደረጃቸውን ከፍ ማድረግ የሚያስችሉን ቦታዎች አሉ። ግን ገንዘብ የለንም፣ የአመራር አቅም የለንም፣ የብዙ ሪሶርሶች ውስንነት ስላለብን ነው በሶስት ምን ጀምረው እንጂ ቦታዎቹ እሳቸው እንዳሉት ተጠንተው ተዘጋጅተዋል። ለምሳሌ ህዳሴን ብቻ ብንወስድ ህዳሴ አካባቢ አዲስ አበባን የሚያስንቅ እጅግ ሞደርን የሆነ አሁን በከተሞቻችን የምናያቸውን ውስነቶች የሌሉበት ሞደርን ከተማ መፍጠር ይቻላል። ውሃው እየተያዘ ነው፣ ተራሮች አሉ፣ ምቹ ለመሬት ነው ያለው። የተለየ ነገር መፍጠር ይቻላል እዛ ቦታ ላይ። ግን አሁን እሱን እንደ ህልም ነው የምንይዘው። እነዚህን የሰራን አቅም ስንፈጥር የገንዘብም የማድረግ አቅማችን በጥቅሉ ሲያድግ የምንጀምረው ይሆናል። ሌሎች ቦታዎች በጣም ብዙ ቦታዎች አሉ። ለምሳሌ አክሱምን ብንወስድ የሚገርሙ ታሪካዊ ሀብቶች አሉ። ነገር ግን ለሰርቪስ ኢንዱስትሪው ምቹ አይደለም። የሆቴል የኢንፍራስትራክቸር ውስንነት አለ። አክሱምን ብቻ ስታንዳርዱን ከፍ በማድረግ የሰርቪስ የሚሰጥበትን ደረጃ ከጎርጎራ ጋር ማያያዝ ይቻላል። ቀጥለን ላሊበላ እያል ኔትወርክ እየፈጠር ወደ ባሌ ብንወርድ በጣም ብዙ ተአምር ነው ያለው። ወደ ከፋ ሸካ ብንሄድ የምድር ገነት ነው ያለው። ኢትዮጵያ በሄድንበት ሁሉ አስደማሚ ነገሮች አሉ። እነዚህን ደረጃ በደረጃ እየሰራን እያሳካን ሰውም እያፈራን እውቀትም እያፈራን ብንሄድበት ውጤታማ ይሆናል። ሁሉንም ጀምረን አንድም ሳንጨርስ እንዳንቀር ነው እንጂ በርካታ ቦታዎች እንዳሉ ይታመናል፣ ተጠንቷልም። ይህን ስናሳካ የሚቀጥል ነው የሚሆነው። የተጀመረው ሀገራዊ ብልጽግና ጉዞ የሚሳካው በዚህ መልኩ ያሉትን ሀገራዊ አቅሞች በመጠቀምና በማልማት ነው ያሉት ጠቅላይ ሚኒስትር አብይ አሕመድ ሁሉም ኢትዮጵያዊ አሻራውን ለማሳረፍም መስራት ይኖርበታል ብለዋል። ነገሮቻችን የሚቀይረው ሁለንተናዊ ብልጽግና ነው። ራሱን የሚያቅ፣ ራሱን ያሸነፈ፣ በመስጠት የሚያምን፣ በመደመር የሚያምን፣ በጋራ የጋራ ትልም ማሳካት የሚያምን ትውልድ ከፈጠረ ምንም ጥርጥር የለውም አሁን የሚያስቸግሩን ፈተናዎች ታሪክ ይሆናሉ፣ ተረት ይሆናሉ።
ወደ ትልልቁ ነገር መሄድ ካልቻልን ግን ትንሹ ይውጠናል። ዋናው ፍላጎት በትልቅ ህልም ውስጥ በትልቅ ሐሳብ ውስጥ በትልቅ ተግባር ውስጥ ተልቆ መገኘት ነው። ተልቀን ለመገኘት በትላልቁ ውስጥ መኖር አለብን። ትላልቁን ነገር ለማሰብና ለመከወን የማንዘጋጅ ከሆነ ትናንሹ ነገር ጠልፎን በትንትናችን የሚወጣው። ይሄን ሐሳብ ይሄን ትርክት የመፍጠርና የመስራት ጉዳይ የኛ ኃላፊነት ይሆናል። ብዙዎች እኛ ባየንበት መንገድ አላዩ ይሆናል። እየዋሉ ያድር በተግባር እንዲያዩ ስለሚያስችል ይህ ኮሚቴ ትልቅ ሀገራዊ ኃላፊነት እንዳለበት ትልቋን የበለጸገችን ሀገር ለመፍጠር ፋውንዴሽን መሰረት እየጣለ መሆኑን የሚያስብ የሚሰራ የሚመራ መሆን አለበት። ኢትዮጵያ በቀጣዮቹ 10 አመታት ከአፍሪካ 5 ትልቅ ኢኮኖሚ ከገነቡ ሀገራት አንዷ ለመሆን እየሰራች ሲሆን በ30 አመታት ውስጥ ደግሞ ከአህጉሪቱ 2 ለላይ ያለ ሀገራት መካከል አንዷ ለመሆን ራዕይ ሰንቃ እየሰራች ይገኛል።